አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም ላችኋል። ይተወዳችሁ እግዚአብሔር ልጆች እንዲሁ የዕብራውያን መጽሐፍ የምትማሩ ቤተሰቦቼ ይህን ጊዜ ሰጠን አምላክ አባት ስሙ ለዘላለም የተመሰገነ የተወደደ ይሁን። ዕብራውያን 12 ቁጥር 3 ላይ ነበር የቆምነው። ከቆምንበት እንቀጥላለን። መንፈስ ቅዱስ ሆይ ልባችንን አይምሯችንን አብራ። በነፍሳችሁ ዘላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ነፍስ በዘለት ምክንያት ተወድቃለች። ዘለት ማለት መንገድን አለመቀጠል፣ መንገድ ላይ መቆም፣ መዛል፣ ወደፊት የሚጠበቅበት ሩጫ፣ መንፈሳዊ ትጋት ሙሉ ለሙሉ ግፍ አድርጎ መተው መጀመር ማለት ነው ዘለት። ይሄ ነፍስ ዘለት ወደ ነፍስ ሞት ይዞ ይሄዳል። ዝም ይያልን ከደም ልክ እንደም ደማሴና ለሞዶ እንደጠፋ ልንጠፋን እንችላለን። ግን ማንን ነው ማሰብ የሚገባን? በነፍሳችሁ ዘላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ኃጢአተኞች የደረሱበትን መቃወም በትዕግስት በማለፍ እስከ ትንሣኤ ድረስ የደረሰውን የክብር ጌታ መድኃኒታችን ኢየሱስ ክርስቶስን እንድታስቡት ነው የሚለን። የሰው ልጅ ትልቁ ቱንቢ ወይም ትልቁ ምሰሶ ክርስቶስ ነው። በክርስቶስ ላይ ራሱን ሲለካ ወደ እግዚአብሔር ፍጻሜ ይደርሳል። ሰው ሰውን ያየ ከሆነ የሚሄደው ሰው የደከመ ቀን ይወድቃል፣ ይደክማል። የጸናውን አስቡ። የወደቁትን ማየት ለመውደቅ ነው ይባላል። ሰው ሲወድቁ እነሱን ማየት ረክፎ ወድቆ መቅረት ነው። ጸንቶ ለመራመድ በርትቶ ለመራመድ የጸናውን ማሰብ እጅግ ተገቢ ነው። ቤተሰቦች የጸናውን ማሰብ ደግሞ ከላይ ያነሳናቸውን አባቶቻችን በእምነት የበረቱን አባቶቻችን በሕይወታቸው ሰው ነኝና ደካማ ነኝ ብለን ምክንያት እንዳንሰጥ በእነሱ ሰዎች በሆኑት በእነሱ ሕይወት ውስጥ ተምረናል። የሃይማኖታችን ካህናት፣ ሊቀ ካህንና ሐዋርያ ደግሞ የእኛ የሕይወት መንገድ የሆነ ክርስቶስ ደግሞ የሕይወታችንን ሁሉ ነገር የምንለካበት ነው። ስለዚህ እሱ በኃጢአተኞች መቃወም ጸንቶ አባቱ የሰጠውን ተልኮ ፈጽሞ መስቀል ላይ እኛን ቤዛ ሆኖ አድኖን በትንሣኤ ከብሮ በክብር አድርጎ በአባቱ ቀኝ በመቀመጥ የጽናት ምሳሌ ሆኖልናል። እንዲህ ሲባል አንዳንድ ሰዎች እሱ እኮ አምላክ ስለምን የቻለው ይላሉ። በእርግጥ ነው ክርስቶስ ፍጹም ሰው ፍጹም አምላክ ነው፣ ግን የታመመው በሰውነቱ ነው። እኔ እናንተ በተሸከምነው ስጋ ነው የታመመው። ልክ እንደኔና እንዳንተ ከኃጢአት በቀር በስጋው ውስጥ እኛን ነው ውስጥ የወከለው። እሱ አምላክ ነው ማለት ልክ መለኮት እንደታመመ አድርጎም የጌታን ህመም አናንቆ መተው ነው። በስጋ ወራት ነው መከራ ተቀብሎ ጸንቶ ምሳሌ ሆኖ ነው ያለው። ይህንን ማወቅ ያስፈልጋል። ከኃጢአት ጋር የተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ምን ማለት ነው? ከኃጢአት ጋር ስትጋደሉ፣ ለቅድስና ስትኖሩ፣ ክርስቶስ ቤዛዬ ብላችሁ በሱ እምነት ላይ ስትቀመጡ ብዙ መከራና ስደት ይደርሳል በክርስቲያኖች ላይ። ግን ገና ነው እስክትገደሉ ድረስ ደማችሁ እስኪፈስ ድረስ አልሆናችሁም ነው። ምክንያቱም በሐዋርያት ዘመን ብዙ ሰዎች በክርስቶስ ምክንያት ተገድለዋል። ከያዕቆብ ጀምሮ ተገድለዋል። ከነ ዮሐንስ ጀምሮ ከነ እስጢፋኖስ ጀምሮ ሰዎች ደማቸው እስኪፈስ ድረስ ጸንተዋል ለክርስቶስ እምነት፣ ከኃጢአት በመንጻት ለተሰጠን የቅድስና ሕይወት። ስለዚህ እዛ ድረስ አልደረሳችሁም ነው የሚለን። መቼም ሰው ሁሉ በትከሻው መጠን ነው የሚለካው። እዛ ድረስ እንኳን ይደረሳል። ደምን እስክንሞት ድረስ ቢሆን መጋደል ከተገባን እንደምንጋደል ነው የሚያሳየን። ቤተሰቦች ልጄ ወይ የጌታን ቅጣት አታቃል፣ የሚገስጽህንም በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጠዋልና የሚቀበለውን ልጅ ሁሉ ይገርፈዋል። ይህ በሕግ መጽሐፍ በዘዳግም ምዕራፍ 8:5 ላይ የተጻፈ የሕግ ትምህርት ነው። ጸሐፊው ይህ ዚጋ ያመጣዋል። እግዚአብሔር ልጄ ብሎ ይጠራናል። እኛ ልጆች ነን፣ በክርስቶስ እግዚአብሔር ወራሾች ነን። በገላትያ መጽሐፍ ምዕራፍ 4 ላይ ተተንትኖ ተቀምጦልናል። ከአንድ እስከ አስር ባለው ሀሳብ ላይ የሰው ልጅ በክርስቶስ ሲያምን እግዚአብሔር ልጅ ወደ መሆን እንደሚቀየር፣ ወራሽ እንደሚሆን፣ ባለመብት እንደሚሆን ይናገራል። ስለዚህ እግዚአብሔር በክርስቶስ ስላመንን እና በስሙ ስለተጠመቅን እኛ ልጆች አድርጎናል። ስለዚህ ልጄ ሆይ ብሎ ይጠራናል። እኛ አባታችን ሆይ ብለን እንደምንለው የጌታን ቅጣት አታቃል
በሚገጽም ጊዜ አትድከም። ይሄ ልጅው የሚለው ሀሳብ እንደ ሙሴም ደግሞ እንደ እግዚአብሔር አብም ሆኖ ነው የሚተረጎመው። የጌታን ቃል አታቃል፣ ጌታ ይቀጣል ማለት ነው፣ ይገስጻልም ማለት ነው። ተው ይላል። ሲቀጣ እንዳንረሳው ዋጋ እንደሚያስከፍል አድርጎ ይቀጣል። ለምሳሌ በክርስቶስ በአዲስ ኪዳን የጸጋ ዘመን ነው፣ ሰዎች በክርስቶስ ድነዋል፣ ግን በኃጢአታቸው አይጠየቁም ማለት ግን አይደለም። በምናደርጋት በእያንዳንዷ ነገር ዋጋ ያስከፍለናል፣ ይቀጣናል። ምክንያቱም እናት ምንም ልጇን ብታወርሰው እናት ብትሆን የዛ የልጅ እናት ብትሆንም ሲያጠፋ ስትባል ግን ዝም አትለውም። በደንብ አድጋ ነው ቆንጥጣ ገርፋ የምታሳድገው። እግዚአብሔርም ልክ እንደዚህ ነው። በጸጋ ቢያድነንም ስንባልግ ግን አይተውንም። ስለዚህ ቀጥቀቶ ገስጾ እንደሚያሳድገን ያሳያል። ያ ማለት ምን ማለት ነው? ለምሳሌ ብትሰርቅ፣ አንድ ብር ብትሰርቅ 10 ብር ከአንተ እንዲወሰድ ያደርጋል። ሰው ላይ ብትተፋ 4-5 ሰዎች አንተ ላይ እንዲተፉብህ ያደርጋል። የሰውን ስም ብታጠፋ 1-10-5 ሰዎች የአንተን ስም እንዲያጠፉና እንድታፈር ያደርጋል። በዚህ መንገድ ነው እግዚአብሔር የሚቀጣው፣ ራስህ የወረወርከውን እየመለሰብህ። ስለዚህ ሰው የዘራውን ያንኑ ደግሞ ያጭዳል የሚለውን ቃል በአንተ ላይ ይፈጽማል ማለት ነው። ያን ጊዜ እግዚአብሔር የሰራውን ስራ እንዳልተቀበለ ክፉ ነገሩን ያንተን ክፉ ነገር እንደጠላና እንድታረም እንደፈለገ እወቅበት እንጂ አትድከም ነው። በቃ ተስፋ ቆርጠህ ዝለህ አትቅር፣ አትወቅ፣ መንገድ ላይ አትወደቅ ነው። ቅጣት ደረሰብኝ ብለህ ቅጣት ደረሰብኝ ብሎ ከቤት ጠፍቶ ሄዶ የበለጠ የሚያጠፋ ልጅ አለ። እንደዛ እንዳትሆን ነው የሚለው። ጌታ የሚወደውን ይቀጠዋል። የምትወደደ ስለሆንክ ነው የምትቀጠው። የሚቀበለውን ልጅ ይገርፈዋል። ልጅ አድርጎ ተተቀበለ ነው የሚገርፍ በቤት ውስጥ። ስለዚህ በጸጋ የዳንን ጨዋ ልጆች እንጂ ባለጌ ልጆች አይደለን። እግዚአብሔር በኃጢአታችን ጉዳይ ስንቀልል ዝም ብሎ የሚያይን አምላክ አይደለም። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላቸዋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ለቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁ። ሀሳቡ አንድ ነው። አባት ልጆቹ እንደሚቀጣ እግዚአብሔር እኛን ይቀጣናል። የማትቀጡ ደግሞ ከሆነ ዲቃላዎች ናችሁ። የሰው ልጅ አይቀጣም። በደሉኝ አጠፉ ብሎ እንዳይጠፋ አይቀጣም ማለት ልክ እንደ በአድ ልጅ እግዚአብሔር የማይቀጣ ሆነ መኖር አትፈልግ። ልጅ ነህና ትቀጣለህ። እና መቀጣት የልጅነታችን አንዱ ምልክት ነው። ክርስቲያኖች እግዚአብሔር ልጆች ናቸው ሲባል በእግዚአብሔር ስም ይጠራሉ። አንደኛው ጸጋ እሱ ነው፣ ይወርሳሉ ሰማይን። ሁለተኛው ጸጋ እሱ ነው። ሶስተኛው ጸጋ እንደ አባት ይቀጣሉ። አራተኛው ጸጋ ደግሞ ሚስጥርን፣ የቤተሰቡን ሚስጥር የማወቅ እድል ይኖራቸው። ይህን ጸጋ እግዚአብሔር በአባትነቱ ሰጥቶናል። ከዚህ በላይ የቀጡን የስጋ አባቶች ነበሩ፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በህይወት ልንኖር በተገባን። እንግዲህ የቀጡንን አባቶች እንፈራቸው እናከብራቸው ነበር። ቤት ውስጥ በቀበቶ የሚገርፍ አባት ካለ ወይም ቆንጠጥ የምታደርግ እናት ካለች ያው ፈራት እናፍራት ነበር። እግዚአብሔርን ደግሞ የበለጠ ለመናፍስት አባት መንፈሳዊ ልሆኑ የሆኑ ሰዎች ሁሉ አባታቸው ማለት ነው። ለመናፍስት አባት የበለጠ ልንንቀጠቀጥና ልንገዛ ይገባናል። የቀጡን ምድራዊ ሰዎች እንዲሁ ካፈርን ሰማያዊውን አባት ደግሞ መንፈሳዊ ልጆች እንትኑት የሚወደውን አባት ልናከብረው ይገባል። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ቅድስና እንድንካፈል ለጥቅማችን ይቀጣናል። እነሱ ወይም ወላጆቻችን ለጥቂት ቀን ቀጡ ማለት እስከተወሰነ አቅም አዳም እስክንደርስ ድረስ በእጃቸው በእኛ ላይ ይነሳ ነበር፣ በኋላ ይተውናል አደጉ ብለው። እግዚአብሔር ደግሞ ከቅድስናው ተካፋዮች እንድንሆን ለጥቅማችን ይቀጣናል። እሱ ቅዱስ ነው፣ ልዩ ነው፣ የማይበድል ነው፣ ጻድቅ ነው። ጻድቅ የማይበድል ኃጢአት የሌለበት የሚወቅሰው ሊና የሌለው በሰላም የሚኖር እንድንሆን ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱንም ጽድቅን ያፈራላቸዋል። ግልጽ ነው። ቅጣት ያሳምማል ለጊዜው፣ ግን መጨረሻ ላይ የሰላምን ፍሬና ጽድቅን ያፈራል። የሰላም ፍሬ ማለት በኃጢአት ባለመቀጣት በሚመጣብን በምንሰራው ኃጢአት ምክንያት መጀመሪያ የምንጎዳው እኛ ነን። ሰላም ነው የምናጣው። አቤልን በገደለ ጊዜ ቃየል ፊቱ እንደጠቆረ የጠቆረ ፊት ዘን የምንኖረው ብዙ ከራሳችን ጋር መቃቀትና
ሰላም ያጣ እንቅልፍ የሌለሽ ሰው እንሆናለን። ስለዚህ እየተከታን ካደግን ግን እግዚአብሔር ሰላም ያለው ስለማንደፍር ስለማናጠፋ ወይም ለመጉዳት ስለማንሄድ ሰላም ይኖረናል። ደሞ ምጽድቅ ፍሬ በክርስቶስ መጽደቃችንን የሚያረጋግጥ ፍሬ ተሸክመን ምንድከኝበትን ጸጋ ይሰጠናል። ቁጥር 12 ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰው እንዲፈወስ እንጂ እንዳይናቀል እግራችሁ ቅን መንገድን አድርጉ። አሁን ወደ ፍቅር ኑሮ ነው የሚወስደን። አብረን ስንጓዝ ክርስቲያኖች መንገደኞች ነን። እንደ እስራኤል የእግዚአብሔር እስራኤል ነን። ወደ ሀገራችን ወደ ሰማይቷ ሀገራችን ወደ በጉ ሰርግ የሄድን ነው። ስለዚህ መካከላችን የላሉ እጆች የሰለሉ ጉልበቶች ይኖራሉ። የላሉ እጆች ማለት ልትይዟቸው የሚያስቸግሩ ሰዎች አሉ። ሲደክሙም ተፈልጓቸው የማይፈልጉ በብዙ የሚያስቸግሩ ሰዎችን በትዕግስት እየያዛችሁ ወደፊት ሂዱ፣ ይዛችኋቸው ሂዱ። በተለይ የምናገለግል ሰዎች፣ መንፈሳዊ ሰዎች፣ ጓደኞቻችን፣ ወንድሞቻችን የሚያስቸግሩንም በትዕግስት እጆቻቸውን እየያዝን ምንም የላላ እጅ ቢኖራቸው ልንደግፋቸው እንደሚገባ። ደግሞ የሰለሉ ጉልበቶች ሄደው የደከሙ አሉ። ኑሮ ያደከማቸው፣ ፈተና ያደከማቸው፣ የተለያየ ነገሮች ያደከማቸው ጉልበት ያጡ እግዚአብሔር ቤት ለመሄድ ወንጌል ለመስማት ንስሐ ለመግባት መንፈሳዊ ነገር ለማድረግ ጉልበት አጥተው የሚያነክሱ ሰዎች አለ አጠገባቸው። እነዚህ ሰዎች የምታድኗቸው ለእግራችሁ ቅን መንገድ በማድረግ ነው ይላል። የፈረዳችሁባቸው የቆሳችኋቸው ሳይሆን እናንተ የምትሄዱበትን መልካም ነገር እያዩ እንደገና ይበረታሉ ነው የሚለው። ይሄ ሄደው በመንገድ የደከሙ ሰዎች በመንፈሳዊ ጉዟቸው እየበረቱና እጅግ ቅን መንገድ እየተጓዙ ያሉትን ሰዎች ሲመለከቱ እንደገና ሰርቫይቭ ያደርጋሉ። ወደ መንፈሳዊ ህይወታቸው የመመለስ እድል ያገኛሉ ማለት ነው። ስለዚህ አብረን ስንጓዝ፣ በህብረት ስንጓዝ መንፈሳዊ ሰዎች ነን። የሰዎችን ልጆች ይዘን መሄድ አለብን። ደግሞ ቅን መንገድ ሲኖረን ደግሞ በጉልበታቸው የደከመ እግዚአብሔር መች ይረዳል የሚሉ ከእግዚአብሔር ጋር መኖር ባዶ ነው የሚሉ ሰዎችን እያበረታናቸው እንሄዳለን እና ይህም በእውነት እኔ በብዙ ነገር ተምሬዋለሁ በህይወቴ። መንገዳችሁ ቀና ሲሆን ሰዎች እንዲሁ ነው የሚመሩባችሁ። ቤተክርስቲያን በቃኛል እንኳን ሳይቀር ዋጋ ይሰጠዋል መንፈሳዊ ነገር እናንተን እያየ። ይቆያል። የሰማኑን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የምሕረት ጥበቃ አብሮን ይሁን። ቀሲስ አሸናፊ ደህና ቆዩ።